ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ይሄ ሰውዬ ደግሞ ምን አቅዶልኝ ይሆን? ክፉ አከራይ። በክራይ ነበር እንዴ ተነሳሁት? ነው በቀኝ ነው። አይ በጀርባዬ ነበር ደግሞ የተኛሁት ለካ። እጭ አሁን ሉጣ በቃ። አሁን እዚህ ሊውል እኮ ነው። ሰላም ነው ጋሽ? እኔ ምለ ዜና ታዳምጥም እንዴ? አይ ያው በፊት ላይ እንኳን አዳምጥ ነበር። ግን እርሶ ባለፈው መብራት እየቆጠረ ነው ማታ ማታ ታምሹ ግቡና ተኙ ካሉ በኋላ እንኳን የሁለት ሰዓት ዜና አዳምጭ አላቅ። እና እኔ ይሄን ያልኩ እንደሆነ ከሌላ ሰው ሄደ አትጠይቅም? ከሌላ ሰው ጋር ሄደ አታይም? እንዴት አላወቅኩም? ይሄን ማስተዋል ነበረብኝ። ይሄ ጋሽ ይቅርታ አድርጉልኝ። እንግዲህ ምን አደርጋለሁ፣ ለሌላ ጊዜ ግን እጠይቃለሁ። እኔ አውቃለሁ፣ ያው ምረባም ሰው አይደለሁም። እኔ እኮ ደህና ሰው ያደረጉኝ እኮ እርሶ ነዎት እኮ። እሱ ይሄን ቤት ባያከራዩ ይኖሮ እኔ ሰው ነበርኩ እንዴ? አልነበርኩ። ለማንኛውም አዋጁ ተነስቷል። ስለዚህ አዋጁ ተነሳ ተመስገን። እንዴ አስጨንቀውን ነበር እኮ መታወቂያ ያዙ ሳይመሽ በጊዜ ግቡ እያሉ እኮ። እንዴ እኔ በጣም ተጨንቄ ነበር። እሰይ ደግሞ አመሰግናለሁ። ይኸው እርሶ መጥተው መረጃ ነገሩኝ። እንደ እርሶ አስተዋይ መሆን ያለብኝ እኔ እኮ ሳድግ እኮ እርሶን ነው መሆኑ ፈልገው። ይህ በጣም መልካም ሰው ነዎት። አይ ጋሼ ቆይ ወዴት ነው የምትሮጠው? ለማንኛውም የምንነጋገረው ነገር አለ። እሺ ጋሺ፣ ምንድን ነው የምናወራው? ግን ከምናወራ ብንሰራ እኮ ይሻል ነበር ጋሺ። ግን እሺ ይሁን። ያው እንደምታውቀው የአዋጁ መነሳትና የኑሮ ውድነትን ምክንያት በማድረግ የቤት ኪራይ ክፍያ ማሻሻያ ስላደረግኩ ልንገር ብዬ። ማሻሻያ? እንዴት ደስ የሚል ቀን ነው! ውይ እንደ እርሱ አይነት ሰው ግን የለም። በጣም ጥሩ ሰው ነዎት። በዚህ በከፋ ዘመን ማሻሻያ ሁሉ አደረጉልኝ። አገራችን እኮ እንደ እርሱ አይነት ሰው ነው የሚያስፈልጋት። ይሄማ በሁለታችን ብቻ ማህር ራሱ መቅረት የለበትም። ሚዲያ አዘጋጃለሁ፣ እሱ ነው የመናገር አለበት። ምንድን ነው የምታወራው? የምን ደግነት ነው? የምንስ ሚዲያ ነው? አውቃለሁ። እኛ ኢትዮጵያውያን መልካም ነገር ስናደርግ ሰው እንዲሰማ፣ እንዲታይ፣ እንዲወራ አንፈልግም። እኔ ግን ነው የምሎት፣ እኔ ግን የእርሶን ጥሩ አከራይነት አርአያ መሆን እንደሚችሉ ለሰው ሁሉ ማሳየት እፈልጋለሁ። ሚዲያ ላይ ቲቪ ላይ መቅረብ አለበት። እንደውም ቲቪ ላይ ነው የሚቀርቡት። እንደውም እኔ ቻናል አዘጋጃለሁ። ጣቢያስ ቢከፈትለት ሲያንሶት እኮ ነው እርሶ። አቤት ትሰማለህ? እኔ እያልኩ ያለሁት በኑሮ ውድነት ምክንያት 2000 ብር መጨመር ሲገባኝ 1000 ብር ብቻ ነው የጨመርኩት። ይሄን ልነግርህ ብዬ ነው። ምን 1000 ብር ምን ማለት ነው? ያልኩት ግልጽ መሰለኝ። ከሚቀጥለው ወር ጀምሮ ተግባራዊ ይሆናል። ምን? እኔ አላምንም። እኔ ይሄንን አላምንም። ቁርስ በልቼ የምዛምዘል ሰው ላይ ጭማሪ? ነገርኩህ እኮ ዛሬ 20 ነው። በዚህ በ10 ቀን ውስጥ ከተስማማ ትቀጥላለህ፣ ካልተስማማ ደግሞ ቤቱን ለቀ ውልቅ ብለህ ትወጣለህ። እስካሁን ድረስ ያሰረኝም አዋጁ ነበር። እባክህን አትጨምርብኝ። እኔ ደሞዝ ራሱ ሊበቃኝ አልቻለም። እባክህ እንዴት ይበቃል? እኔ በባስ ስጋፋ አንተ በታክሲ ፈልሰስ ብለህ ትሄዳለህ። እኔ በነጠላ ጫማ አዋራ እያቦነንኩ ሴት አንተ የሽብር ጫማ አድርገህ ትነጥራለህ። እንደፈለግክ እየተራመድክ እየሄድክ እንዴት ይበቃል? ሊበቃ ነበር። የሚገርመኝ እንዴ አሁን ቢቀና በ1000 ብር የቻይና ጫማ ይቀናል? ኧረ ተው ጋሼ፣ እንደሌላው ሰው እኔ የ10000 ብር ጫማ ባደርግ ምን ሊሉ ነው? ተናግሬያለሁ ሰውዬ፣ እንደውም ልታመሰግን ይገባል። እንደ ሌሎቹ በ30 ብናገር ምን ልትል ነበረ? የ10 ቀን የማሰቢያና የማሰላሰያ ጊዜ ሰጥቻለ። ምኑን አስባለሁ? እባክህን ከቻልክ አትጨምርብኝ። ካልቻልክ ደግሞ ዘንድሮ የደሞዝ ጭማሪም ስለሌለ ወይ 200 ብር ብቻ ጨምርብኝ። ሰውዬ አይሆንም ብያለሁ፣ አይሆንም። እሺ ጥሩ፣ ነገሩን ማቅለል የማትፈልግ ከሆነ ተከራይን በማስቸገር ልከስህ እችላለሁ። ክሰሰኝ። ለእኔ ጊዜ ሲሆን ነው የምከሰሰው? የ500 ብር ዘይት 1100 ብር ሲገባ ምን አላችሁ? ምንም። እኔም ዝም ዋጥን ያደረግኩት ትሰማለህ። ሱዳን እኮ 2 ጊዜ የመንግስት ግልበጣ ያደረጉት ዳቦ ስሙን የጨመረ ብለው ነው። አሪው አንደርስታንድ መሄድ ባኮትን ዝም በሉ። ዘይት ውስጥ ቢሆን እኔ መቸገረኝ አልኩኝ። እኔ እንደሆነ ዘመድ አለኝ ሸማቾች የሚሰራ እሱ እያወጣ እየሰጠኝ ነው። ለምን ዝም አልል?
ደሞ እርሶም የማያርፉ ከሆነ ሰዎች አሰባስቤ ሰላማዊ ሰልፍ አስወጥቼ ከአከራይነት ወደ ተከራይነት፣ ከተከራይነት ወደ ሁለት ተከራይነት፣ ከዛ በኋላ ደግሞ ተሳቃቂ ተከራይ ነው ማድረጎት። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።